ጥያቄዎች መሰረት ያደረጉ ሰልፎች ወዲያው ሌሎች ጥያቄዎችን ባነገቡ ሰልፎች ተተኩ። እንደምታስታውሱት ላብነት ያማራን ክልል ብንወስድ እንደ ፈረንጆቹ አቆጣጣር በጁላይ 13 2016 ፖሊስ በጎንደር ከተማ ተጠርጣሪ በህግ ለህግ አሳልፎ ለመስጠት ያደረገውን እንቅስቃሴ ተከትሎ ግጭት ተፈጥሯል። ግጭቱ ሊፈጠር የቻለው ወደ ህግ አስከባሪዎቹ የጥይት ተኩስ በመጀመሩ ሲሆን ይህን ተኩስ ተከትሎ የጸጥታ አካላትን ጨምሮ አዛውንቶች ሳይቀር ህይወታቸው አልፏል። እንግዲህ ይሄ በጣም አሳዛኝና ጸጸትን ያስከተለ አጋጣሚ ነበር። ከላይ የተጠቀሰው ትዕይንት እንዳለ ሆኖ ጁላይ 31 ላይ በጣም ብዙ ቁጥር ያለው ሰልፍ ብዙ ቁጥር ያለው ህዝብ በጎንደር ላይ ሰልፍ አድርጎ ነበር ካስታወሳችሁ። ይህ ሰልፍ ግን እንደ ሀገሪቱ ህግ የክልሉ መንግስትም ይሁን የከተማው አስተዳደር ያልፈቀደ ወይም ዕውቅና ያልሰጠው ሰልፍ ነበር። በወቅቱ ከሰልፈኞቹ ሲስተጋቡ የነበሩ መፈክሮችን አብዛኛዎቹ ሲተዋቸው አመጽን፣ ጥላቻን የሚቀሰቅሱ ነበሩ። ምንም እንኳን ሰልፉ ያልተፈቀደ ቢሆንም እንደዛ አይነቶች መልእክት የተላለፉበትም ቢሆንም ከፍተኛ ትግስት የጸጥታ ኃይሉ በማሳየቱ ሰልፉ በሰላም ሊጠናቀቅ ችሏል። በመቀጠል ኦገስት 6 ቀን በቁጥጥር ስር የዋሉት ተጠርጣሪዎች ፍርድ ቤት የሚቀርቡበት ቀን ስለነበረ በዚህ ቀን እንደገና የከተማው እንደምታስታውሱት ሰልፍ ወጥቶ ነበር። ከሰልፉ መሃል ግን የተወሰነ ቡድን እስረኞቹን ለማስለቀቅ ከመንግስት ህግ አስከባሪዎች ጋር ባደረገው ትንቅንቅ ከፍተኛ ግጭት ተከስቷል። ይህንንም ተከትሎ አንዳንድ ሰልፈኞች ቤቶችን ማቃጠል፣ ንብረቶችን ማውደም ጀመሩ። በዚህ ወቅት እንግዲህ የመንግስትም የጸጥታ አካል የህብረተሰቡን ደህንነት ለመጠበቅ ሲባል በሚወስዳቸው አንዳንድ እርምጃዎች ጉዳቶች ደርሰዋል። በእርግጥ የጸጥታ ኃይሎች ጣልቃ ከመግባታቸው በፊት በርካታ ቤቶች፣ ንብረቶች፣ ተሽከርካሪዎች የወደሙ ሲሆን የጸጥታ ኃይሎቹ ህግና ስርዓትን ለማስፈን ስራዎቹን ሲያከናውኑ ከሰልፈኞቹም ከጸጥታ ኃይሎቹም ጉዳት ደርሷል። ይህ እንደተጠበቀ ሆኖ በቀጣይም ቀን በማግስቱ በሁከቱ ምክንያት ህይወታቸው ያጡትን ዜጎች ቀብረው ከቀብር የተመለሱ ሰዎች ተመሳሳይ ብጥብጥ አስነስተው ነበር። በዚህም ምክንያት የጸጥታ ኃይሎች ዳግም ጣልቃ በመግባታቸው ሌላ ጉዳይ ተፈጠረ። የሰዎችም ህይወት አለፈ። በዚያ አላበቃም። በዛ ክልል ኦገስት 7 ላይ በባህር ዳር ከተማም እንዲሁ እውቅና የሌለው ሰልፍ ተካሂዶ ነበር። ይሄ ሰልፍ አጀማመሩ ሰላማዊ ነበር፣ ምንም ችግር የለበት ነበር። ሆኖም ግን ብዙም ሳይቆይ ይሄ ሰላማዊ ሰልፉ ወደ ሌላ አቅጣጫ ገባና አሁንም በተመሳሳይ የሰዎች ህይወት አለፈ። እንግዲህ ጥቂት የማይባል ህልፈተ ህይወትና የንብረት ማውደምን ያስከተለው ይሄው ሁከት የሞላበት ሰልፍ የመንግስት ኃይሎች የጸጥታ ኃይሎች ጣልቃ ገብተው በቁጥጥር ስር ሊውል ችሏል። ይህ እንግዲህ በአንድ ክልል የሆነው ነው እስካሁን የገለጽኩላችሁ። ወደ ኦሮሚያ ክልል ስንመጣ ቀደም ብሎ እንደተገለጸው በዚህ አካባቢ የነበረው የመጀመሪያው ጥያቄ እናንተን እንደምታስታውሱት የአዲስ አበባና የኦሮሚያ ልዩ ዞኖች ማስተር ፕላን ጥያቄ ነው። መንግስት የህዝቡን ጥያቄ ከሰማ በኋላ በተለይም የኦሮሚያ ክልላዊ መንግስት ይህንን ማስተር ፕላን ተግባራዊ አላደርግም 4 ነጥብ የሰጠው መልስ፣ ህዝቡ ስላልፈቀደው የአዲስ አበባና የኦሮሚያ ማስተር ፕላን ቆሟል የሚል መልስ ሰጠ። ጥያቄው ይሄ ከሆነ ከዚህ በኋላ ተቃውሞ ይቆም ነበር። ሆኖም አለመረጋጋቱ አሁንም ቀጠለ። ማስተር ፕላኑ ተግባራዊ እንደማይሆን ከተነገረ በኋላ አለመረጋጋቱ መቀጠሉ በተከታታይ ለተደረጉት ሰልፎች አብይ መንስኤው ሌላ ፖለቲካዊ አጀንዳ እንዳለ ማሳያ ነው። ይህን ተከትሎ በአስሮች የሚቆጠሩ በተለያዩ የኦሮሚያ ንዑሳን ከተሞች ሰልፎች ተደርገዋል። ሰልፎቹ ህገወጥና ሁከት ቀስቃሽ ባህሪያት የተነሳ ብዙ ቁጥር ያላቸው ሰዎች ለከባድ ጉዳት እንዲሁም ለሞት ተዳርገዋል።
ንብረቶችም ወድመዋል። በሁለቱም ክልሎች ያለውን አጠቃላይ